ይህ የሸገር ሼል ፕሮግራም ነው። ገና 11 አመት ልጅ ሳለው ነበር። አንድ ቀን አባቴ በሚሰራበት ሱቅ ፊት ለፊት ያለውንና መሰነጣጠቅ የጀመረውን አሮጌ ግንብ አይቶ ሲበሳጫየውት አዲስ ግንብ ለማስገንባት ይወስናል። ግንቡ ወደ ላይ 12 ጫማ 3 ሜትር በላይ፣ ወደ ጎን ደግሞ 20 ጫማ 6 ሜትር በላይ ይረዝማል። አባቴ አሮጌውን ግንብ ራሱ አፈረሰው። የፈረሰው ግንብ የነበረበትን ቦታ ስመለከት በጣም ተገረምኩ። በዚያ ቦታ ላይ ዳግም አጥር አይኖርም ብዬ ደመደምኩ። ለአዲሱ ግንብ ሥራ የግንባታ ተቋራጭ ወይንም ሰራተኛ ከመቅጠር ይልቅ እኔና ትንሹ ወንድሜ ሃሪ እንድንሰራው አባቴ ወሰነ። በየዕለቱ ከትምህርት ቤት ስንመለስ ወደ አባቴ ሱቅ ሄደን ግንቡን መስራት ጀመርን። አባቴ መሰረቱን ከመቆፈር፣ ማብካት፣ የቦካውን ማመላለስና መለሰንን ጨምሮ ሁሉንም ነገር እኛው እንድንሰራው አዞናል። ለማብካት የምንጠቀምበት መስፈርት እስካሁን ማረሰው 2 ሲሚንቶ፣ 1 ሳጥን አሽዋ፣ 1 ሳጥን ጠጠር። ወንድሜ ሃሪ የተቦካውን ማስተካከል ኃላፊነት ተሰጠው። እያንዳንዱን ቡኬት ከመንገዱ ዳር ባለ ሜዳ ላይ በአካፋ እየተረባረብን ካዋሃድን በኋላ በሁለት ባልዲዎች እየሞላን ወስደን ሸክላዎቹን እየደረደርን እንገነባለን። ይህን የምናደርገው ምንም አይነት ዘመናዊ የልኬት መሳሪያ ሳንይዝ በውሃ የተሞላ ጎማ ብቻ እየተጠቀምን ነው። መቼም ትንሽ እንኳን የግንባታ ዕውቀት ያለው ሰው በዚህ አይነቱ መንገድ መስራት ምን ያህል መናኛ እንደሆነ ይገባዋል። ስራው ሙያተኞች እንኳን ቢሆኑ በዛ ብለው በርብርብ ሰርተው በቀናት ማለቅ የነበረበት ቢሆንም እኛ ሁለት ጩጮች ግን ያለምንም አጋዥ አመት ለሚጠጋ ጊዜ ይህንን ግንብ ለሁለት ተጋፈጥ ነው። በዚህ ዘመን ቢሆን የሕፃናት መብት አስከባሪዎችን እንጠራ ነበር። የሳምንቱ መጨረሻ እረፍት ቀናት፣ በዓላት፣ ሽርሽር፣ በጋውም ሙሉ እኔና ወንድሜ ፈጋን። አባታችን ምንም ረፍት ስለማያውቅ እኛም ማረፍ አይፈቀድልንም። በየዕለቱ በዚያ እየተገኘን ኮንክሪት ማብካት፣ ባልዲ ማመላለስ፣ ሸክላዎች መደርደር፣ ዝናብ ቢወርድብን፣ ሙቀት ቢያነደን፣ ብናደድ፣ ቢከፋኝ፣ ቢያመኝ፣ በቀጣዩ ቀን ፈተና ቢኖርብኝ በምንም ምክንያት ማረፍ አይቻልም። ብዙ ቀናት ቆሜ የግንቡን መጨረሻ የሚባለውን ቦታ አየውና ቢሊየን የሚሆኑ ቀይ ሸክላዎችን እየደረደርን ታላቁን የፊላዴልፊያ ግንብን እየገነባን እንደሆነ ያሰብኩ አርጅቼ እስክሞት ድረስ ኮንክሪት እያቦካው ባልዲ ያመላለስኩ ይህንኑ ግንብ ስገነባ እንደምኖር ገምታለሁ። እኔና ወንድሜ ቅሬታችንን ብናሰማ ለአባቴ ጉዳዩ አይደለም። ይህ ግንብ ለዝንት ዓለም አያልቅም። ወቅቶች ተፈራረቁ። ስንት ጓደኞቻችንን እየተዋወቅን ተረሳሳን። መምህራን ጡረታ ወጡ። ግንቡ ግን አለ። ሁሌም አለ። አንድ ቀን ሃሪና እኔ ደንዝዘን እግራችንን እየጎተትን ስንሄድ ስንነጫነጭ ነበር። አሁን ይህ የተረገመ ግንብ ተሰራ አልተሰራ፣ ምን እንዳይመጣ እንዳይቀርብን ነው እያልን ስናልጎመጉም አባታችን ሰማን። የያዘውን ዕቃ ጥሎ ሲገሰግስ ወደ እኛ መጣና በእጄ ያለውን ሸክላ መንጭቆ ቀምቶኝ፣ ስለ ግንቡ ማሰብ አቁም። ግንብ የሚባል ነገር የለም። በእጃችሁ ያለውን ሸክላ ብቻ አስቡ። የእናንተ ሥራ ይህንን ሸክላ በተገቢው ቦታ በአግባቡ ማስቀመጥ፣ ከዚያ ወደ ቀጣዩ ሸክላ መሄድ፣ ማንሳት፣ በቦታው ማስቀመጥ፣ ቀጥሎ ቀጣዩን ሸክላ ማንሳት፣ በቦታው ማስቀመጥ። በቃ ስለ ግንቡ ማሰብ የለባችሁ። የሚመለከታችሁ በእጃችሁ ያለው አንድ ሸክላ ብቻ ነው ብሎ ጮኸብንና ወደ ሱቁ ተመለሰ። እኔና ሃሪ ተያይተን ራሳችንን ነቀነቅንና ይሄ ሽማግሌ ምንድን ነው የሚያወራው ተባብለን ወደ ሥራችን ተመለስን። በሕይወቴ ከራሴ ጋር እየታገልኩም ቢሆን ጠቃሚ ነገር የተማርኩባቸው ወሳኝ ነገሮች አሉ። ሊሆኑ ሊሰሩ የማይችሉበትን ብዙ ምክንያት እየደረደርኩ ላጣጥላቸው ብሞክርም ተገቢነታቸው ግን ሊፋቅ ሊካድ የማይችል ሆኖ አግኝቼዋለሁ። ከነዚህ አንዱ ደግሞ ይኸው የአባቴ የሸክላ ግንብ ነው። በዚህ ሥራ ላይ እየቆየው ቀናት እየገፉ በሄዱ ቁጥር
አባቴ የተናገረው ነገር ምን ማለት እንደሆነ ይገባኝ ጀመር። ትኩረቴን በግንቡ ርዝመትና ርቀት ላይ ሳደርግ ስራው ፈጽሞም የሚያልቅ አይመስልም። አንዷን ሸክላ ብቻ ሳተኩርባት ግን አንድ ሸክላ ማስተካከል እንዴት ያቀታል ይያልኩ ሁሉ ነገር ቀለለኝ። ግንቡም ያደገ እየሰፋ መጣ። በእያንዳንዱ ጉዳይ ላይ የማይቻልና በጣም ቀላል የሚባለው በየሚታይበት ገጽታ ነው። የሚታየን ግንቡ ነው ሸክላው። ወደ ትምህርት ተቋም ለመግባት የሚወስደን ፈተናን መድፈን፣ በዓለም ካሉ ትልቅ ቀዳሚ የሂፕሆፕ ሙዚቀኞች አንዱ መሆን ወይንም በሆሊውድ ካሉ ስኬታማ ስም የገነቡ ተዋናያን ጋር መመደብ፣ ሁሉም ነገሮች እንደ ከባድነታቸው ሳይሆን በግል ሊደረግ በሚችል መሰረት ያለው ተገቢ ጥረት የሚሳኩ ናቸው። የኔ የስኬት ሚስጥርም ከዚሁ አሰልቺ ግንብ ጋር የሚመሳሰል ነው። ያለ ረፍት ስራ ላይ መገኘት፣ አንድ ሸክላ ማስቀመጥ። ብስጭት፣ አንድ ሸክላ ማስቀመጥ። ሳምንቱን በመጥፎ አጋጣሚ መጀመር፣ ሌላ ሸክላ ማስቀመጥ። አልበም ሽያጭ ሲቀዘቀዝ አንድ ሸክላ ማስቀመጥ። ጋብቻ ሲናጋ ሌላ ሸክላ ማስቀመጥ። ላለፉት 30 ዓመታት ልክ እንደማንኛውም ሰው እኔም የከሰርኩባቸው፣ የተዋረድኩባቸው፣ የተሸነፍኩባቸው፣ ጋብቻዬ የፈረሰበት ጊዜያት አሉ። ሕይወቴ አደጋ ላይ የሆነበት ጊዜም ነበር። ገንዘቤ ተወርሶብኛል፣ ግላዊ መብቴ ተደፍሯል፣ ቤተሰቤ ተበታትኗል። በእያንዳንዱ ቀን ግን እነሳለሁ፣ ኮንክሪቱን አቦካለሁ፣ አንድ ሸክላ አስቀምጣለሁ። በምንም አይነት ሁናቴ ውስጥ ብትሆኑ ሁሌም ቢሆን ከፊት ለፊታችሁ አንድ ነገር ልታቀኑበት የሚችል ሸክላ አለ። ጥያቄው አንድ ነው፣ ሸክላውን ትጠቀሙበታላችሁ? የልጆች ማንነት በስማቸው ትርጓሜ ተጽዕኖ ውስጥ እንደሚወድቅ ሲነገር ሰማለሁ። የኔን ስም ያወጣልኝ አባቴ ነው። የራሱን ስም ነው የሰጠኝ። የሰጠኝ በሕይወት ያገኘሁትን አንድ ትልቅ ዕድል ነው። መከራን እንኳን ቢሆን የማልፍበት አቅም ነው። ዊል አለኝ። ቀኑ በጣም ቀዝቃዛና እኔና ወንድሜ ሥራውን ከጀመርን ዓመት ሊሞላን ጥቂት የቀረበት ነበር። ግንቡ በሕይወቴ ውስጥ ልክ እንደ አንዱ አካል ሆኖ ገብቶ ነበርና ልኬን ስጨርስ ከጀርባው ሌላ ሊሠራ የሚጠብቅ ግንብ ያለ ያህል ሆኖ ተሰማኝ። ግን በዚያ እጅግ ቀዝቃዛ የሴፕቴምበር ጠዋት የመጨረሻዋ ቡኬት ተቦካች፣ የመጨረሻዋ ባልዲ ተሞላች፣ የመጨረሻዋን ሸክላ አስቀመጥን። አባታችን የመጨረሻዎቹ ሸክላዎች ሲደረደሩ ቆሞ ሲጃራውን እንዲያዘ ሥራችንን በአድናቆት ዝም ብሎ ሲመለከት ቆየ። ሐሪና እኔ የመጨረሻዋን ሸክላ አስተካክለን አስቀመጥንና ጸጥ አለን። ሐሪ እየተንቀጠቀጠ ነበር። አሁን ምን እናድርግ? እንዝለል? እንጨፍር? እንደሰት? በዝግታ ተጠጋነውና አባታችንን መሃል አድርገን ቆመን ሦስታችንም አዲሱን ግንባችንን አትኩረን ማየት ያዝን። አባታችን ሲጋራውን ከመሬት ጥሎ በቦቲው ያሸ ደፍጥጦ እሳቱን አጠፋና የመጨረሻዋን የሲጋራዋን ጢስ እያቦነነ ዓይኑን ከግንቡ ላይ ሳይነቅል፣ ልጆች ከዚህ በኋላ አንድም ነገር አንችልም ስትሉ እንዳልሰማ ብሎን ወደ ሱቁ ገባና ሥራውን ቀጠለ።